አንድ ልብስማ ሳትገዛት ወጣ? አይ ገዛል። ዛሬ ገዛል። እርግጠኛ ነህ? አዎ። በጣም ነው የሚያምሩት። አዎ። ሱሪዎቹ ከየት ነው? አብዛኞቹ ጂንስ አሜሪካ ታወቃለች። በጂንስ አሜሪካን በደም። አዎ። ካኪዎቹ ስኬት ነው የበጡት? አሜሪካ ብራንዳቸው አንድ ነው። በጣም ቆንጆ ነው። ብዙ አይነት የአዘቦት ልብሶች እንደዚህ ደግሞ ኦኬዥናል ለሆኑ ነገሮች ሱፎች ሸሚዞችም አሉ። ጫማዎቹንም ዝም እየቀደም እኔ በነገራችን ላይ ያረኩ ነው። የጫማ በጣም አድናቂ ነኝ። ወደው እንጂ 100 ጫማ አሉኝ። 100 ጫማ ቢል ነው ወይ? በቃ ጫማ ኮሌክተር አድርጎ ጫማ በሰበሰ በጣም ብዙ ጫማዎች ቢኖርኝ ብዬ የማይሰል የጫማ አድናቂ ነኝ። እንደዚህ ነገር አለ በነገራችን። አንቺ የምን አድናቂ ነሽ? ያበባ ወይኔ አባ አኮ እንደዛ በተለየ ሰዎች ወይ አሁን ካልባሳት ራሱ ጫማ ወይ ጌጣጌጥ ነገር የቲሸርት የሸሚዝ አድናቂዎች አሉ። ነው ጫማ ካልሲ ምን አድናቂ ነኝ? አላቀ ቀሚሶች ታብጃለሽ እንደዚህ? አላቀው ምን እንጃ ምን ፈልጊው ካልሆነ አግዝ። ይሄ ጫማ በጣም ያምራል። የእውነት ቫንስ ነው ለነገሩ። ስንት ነው ዋጋው? እዚህ ጋር ይሄ የለም ለጊዜው። እሱ ጋር አለናት። እዚህ ጋርም የለም ግን ተመጣጣኝ የሆነ ዋጋ አለው። ዋጋው ካልተጻፈበት በነፃ ነው ማለት ነው። እስከ ስንት ይሆናል ግን? 3500 3500 የቬትናም ነው አይ ቲንክ። እነዚህ ብራንድ የሆኑ ቆንጆ ጫማዎች፣ የአውሮፓ አሜሪካ ስታንዳርድ ጫማዎች፣ አልባሳት ይገኛሉ። ቆንጆ ነው። እናመሰግናለን። ሱቃቸው ያምራል፣ እቃቸውም ያምራል። እንገዛለን መስታየው ቃል ገብታለች። ቅድም ጫማ ልገዛለን ገዛለታለሁ። ተመልካቾቻችን ዓለም ሸማችን ነው በመከታተል ላይ ያላችሁት። ያለ ነው ትሮፒካል ሞል ነው፣ የወንዶች ልብስ ቤት ነው፣ አልባሳት ነው። እንግዲህ በርካታ የወንዶች አልባሳት ቤቶች አሉ። አንዱ ጋር በደንብ ገባን። እንግዲህ አይናችን ዛ ሆነ። ሁሉም አይን ይስባል፣ ሁሉም አይን ይስባል። ምንድነው እቃውን የሚያስቀምጡበትና እቃውን ለማየት የሚጋብዙሽ ምንድነው? ያደራደሩ የቤቱ የውስጣዊ ውበት ያማረ የላይቶቹ ምጣኔ ሁሉ። አዎ ወደዚህ የመጣ ነው። የገበያ ስርዓቱ በጣም ቆንጆ ነው። የሴቶቹም አልባሳት አሉ፣ የህፃናቶች አሉ፣ አበባ ቤቶች፣ ኮስሞቲክሶች፣ ቀደም ሲል የመነጽር መሸጫ ቦታዎች፣ ካፌዎች። እውነት ለመናገር በጣም ደስ የሚል ሞል ነው። ቅልል ያለ በነፃነት ሳይጨናነቅ ሰው መጥቶ የሚፈልገውን ተገበያይቶ የሚሄድበት ሙሉ ነው። ቀደም ሲል እንዳልነው ለከተማችን ተጨማሪ ውበትና አማራጭ ሆኖ የመጣ ሙሉ ነው። ወደፊት በጣም ሰፋፊ እቅዶች አሉት። የምግብ ዞኖች ይኖሩታል ተብሎ ይታሰባል። ትልልቅ ቢሮዎች የሚከራዩ የተከራዩትም አሉ እና ትልቅ ህንፃ ነው። ትልቅ ኢንቨስትመንት ነው። ልክ ነው። ለገበያ ምቹ እንዲሆን ከአራተኛ በላይ የቢሮ አገልግሎት ነው የሚሰጠው። ከዛ በታች ግን እያንዳንዱ ሱቅ የሚይዘውን ፕሮዳክት የሚሰጠውን አገልግሎት በደንብ ማሳየት ዲስፕላይ ማድረግ እንዲችል ተደርጎ የተሰራ ነው። ታስቦበት የተሰራ ስለሆነ ፓርኪንጉ ምቹ ነው። ቀደም ሲል እንዳልነው የተለያዩ ሰው ይዘሽ መተሽ እንደ ካፌ እንቀመጥ ከማለት ወይስ አንድ ምን አዲስ ነገር አለ ብለሽ ይዘሽው መመጪው አይነት ቦታ ተመራጭ። እውነት ለመናገር እኛ የምናጣው ነገር እሱ ይመስለኛል። አሁን ሞል ሲባል ብዙ ሰው ይፈራል፣ ዋጋውን ይፈራል። ማለት ሁሉም ሰው ሄዶ መገበያየት የሚችልበት ነው ብሎ አያምንም። ለተወሰነ የሀብት መጠን ላለው ሰው አሳልፎ የሚሰጥ ነው። ግን መጥቶ ማየት፣ ማወዳደር፣ ዋጋ ማየት፣ ጥራትን ማየት በጣም ተገቢ ነው ብዬ አስባለሁኝ። ለራስም አንድ እርምጃ የሆነ እውቀት ይጨምራል። በነገራችን ላይ እውቀት ይጨምራል። ምን አይነት ምርቶች ናቸው ያሉት፣ ዋጋቸው ስንት ነው፣ ሌላ ቦታ ብሄድ እዚህ ብመጣ እንዴት ነው የማገኘው፣ እንዴት ነው የሚገበያየው የሚለውን ነገር ይጨምራል። በጣም የገበያ አገበያየት ስርዓታችን አንድ ቦታ ላይ የተወሰነ ነው። ከዛ ዞን ውስጥ ወጥተን ምን አዳዲስ ነገሮች አሉ፣ አንድ ነገር ከመግዛት በፊት የምታነጻጽሪበት ከዋጋው፣ ከጥራቱ፣ ከቆይታው፣ ከይዘቱ አንጻር የምትመዝኝበት ልምዳችን የወረደ ነው እና አብዛኛው ቦታም ስቴጅ ሞል ተብሎ የተሰሩትም ስቴጅ ደግሞ በነፃነት እንደዛን ቦታዎች ልታይ የሆነ ነገር ካልገዛሽ የሚጠይቅሽ አይነት መንፈስ አለው። የቤቱ መጨናነቅ፣ ውክቢያው፣ እንደዚህ አይነት ነገሮች ከዛ ነፃ በመሆኑ ግን አይተሽ ሰው ልታሳይ እንደው ዝም ብለሽ ወካ አድርገሽ ደስ ይላል። የምታየው ነገርም አንዳንዴ እርካታን ይሰጣል። ላትገዛው ትችላለህ፣ ቁጭት ይፈጥርብሃል። መዳረሻሽ ነው፣ የመግዣ መዳረሻሽ ነው። አንድ ቀን ይህን ነገር እገዛለሁ። አስተሳሰብን ማስፋት ነው። አንድ ቀን ይሄን ለመግዛት ምንድን ነው ማድረግ ያለብኝ፣ በኑሮ ምን አይነት ደረጃዎችን መጨመር አለብኝ፣ በተቻለ መጠን የሚሉ አስተሳሰቦችን
ለኔ የተከለከለው ምንድነው ብሎ ማሰብ መልካም ነው። ስለዚህ ቆይታችንን በቦሌ አካባቢ ከጃፓን ኤምባሲ ከፍ ብሎ በሚገኘው ትሮፒካል ሞል ያደረግን ነው። ብዙ ነገሮችን ያየን ነው። ገና መጪ ገና ነው። ጥቂት ቀናቶች ነው የቀሩት። እዚህ ጋር የሙዚቃ ድግስም አለ በኋላ እናሳያችሁ። አርባር ሁሌም ናይት ላይ አው ታስተናግዳለህ። ካለ በጣም ደስ ይላል። ልክ ነው። አሁን ቀደም ሲል እንዳልነው ነው የቤቱ አንድ መገለጫ ይሄ ነው። ገበያ ቦታ ስለሽ የክርክር ጩኸት መስማት አይደለም። ህሊና ነጻ በሚያደርግ የምታየውን ነገር ወደሽ መርመረሽ እንድትገዢ የሚያደርግ አንደኛው መገለጫ ነው። አኩስቲክ ሙዚቃዎች 44 ከ11 ጀምሯል። መጥቶ ይሄንንም አይቶ መሄድ ብቻ ይቻላል። ስለዚህ በርከት ያሉ ነገሮች አሉት። አዎ ኑ ጎብኙ ነው የምንለው። ማየት መጎብኘት እውቀትን የሸመታ ክህሎትን ያዳብራል። ጥራትንም እንድናቅ ያደርገናል። ዋጋ እንድናወዳድርም እቅድ እንድንይዝም ያደርጋልና አዳዲስ ነገሮችን የማየት ልምድ የማድነቅ ልምድ ቢኖረን መልካም ነው። ትሮፒካል ሞል ነው የምንገኘው። በቦሌ ዋናው መንገድ ከጃፓን ኤምባሲ ትንሽ ከፍ ብሎ ነው ያለው። እዛ መታችሁ መገበያየት ማየት መጎብኘት። አርባር ደግሞ በኢንስትሩመንታል ሙዚቃ ዘና ማለት ይቻላል። ልክ ነው። ወደ ስቱዲዮ ልሂድ። እሺ፣ ስቱዲዮ ሄደን አንድ ፕሮግራም ተከታትለን ተመልሰን እንገናኛለን። መልካም። አሁንም ቆይታችን እዚህ ይሆናል። አብራችሁን ሁኑ። ለተሸማች መሸ ምን ሄዳ ይመስለኝ። አብራችሁን ሁኑ። መልካም ጊዜ። ሀገራችን አመታዊ በጀት ውስጥ ከፍተኛውን በጀት በመውሰድ ለዘመናት የዘለቀው የነዳጅ ግዢ ሲሆን ከውጭ በተለይም ከመካከለኛው ምስራቅና ባህረ ሰላጤ ሀገራት በቢሊዮን ዶላሮች የሚገዛው ነዳጅ በአንደኝነትም ለፋብሪካዎች ኃይል ምንጭነትና ለትራንስፖርት አገልግሎት ግብዓትነት ይውላል። ታዲያ ከሰሞኑ ነዳጅን በሚመለከት መንግስት በየጊዜው በአለም ገበያ ያሳየ የመጣውን ከፍተኛ ጭማሪ ታሳቢ በማድረግ ደግሞም ከሀገራዊ የመግዛት አቅም ጋር በማጣጣም የተወሰኑ ማስተካከያዎችን ማድረጉ ይታወሳል። በዚህም በነዳጅ ምርቶች ዋጋ ላይ እስከ 5 ብር የደረሰ ጭማሪ ተስተዋለ ሲሆን ይህን ጭማሪ ተከትሎም በንግድ ስርዓቱ ላይ በተለይም የትራንስፖርት እሴት ባላቸው ሸቀጦች ላይ መሰል ጭማሪ ማምጣቱ የሚጠበቅ ሲሆን ለሀገራዊ የዋጋ ንረት መባባስም ቀላል የማይባል ድርሻ እንደሚወጣ የምጣኔ ሀብት ባለሙያዎች ይጠቅሳሉ። የኑሮ ውድነት ወይም ኢንፍሌሽን የምንለው በተለምዶ ዲማንድ ፑል ሊሆን ይችላል ወይም ኮስት ፑሽ በሚል ይገለጻል። አንዳንድ ጊዜ የሚጨምረው ለፕሮዳክሽን ለትራንስፖርት አንድ ምርት ከአንድ ቦታ ለማንቀሳቀስ ወይም ደግሞ አንድ ምርት ከአንድ የምርት ደረጃ ወደ ሌላ የምርት ደረጃ ለማሻገር በሚደረገው ሂደት መካከል የምንጠቀማቸው ግብአቶች አሉ። ስለዚህ የነዛ ግብአቶች ዋጋ በመጨመሩ ኮስት ፑሽ ኢንፍሌሽን ከሚፈጠርበት ምክንያት አንዱ የነዳጅ ወይም የኃይል እንዳጠቃላይ የኃይል አቅርቦት ነዳጅ አንዱ ብቻ የኃይል አማራጭ ስለሆነ ነው። ሌሎች በርካታ የሃይድሮኤሌክትሪክ የምንላቸው ሌሎች የኃይል አማራጮች አሉ። ስለዚህ አንደኛው የኃይል አማራጭ ነው። ኃይል ደግሞ ፋክተሪዎች አካባቢ ጥቅም ላይ ይውላል፣ ትራንስፖርት አገልግሎት ውስጥ ጥቅም ይውላል። ስለዚህ ዋጋ የሚጨምርበት መስመር ምንድነው የሸቀጦች የኮስት በመጨመር ነው። ታዲያ ወቅታዊውን የነዳጅ ጭማሪ ተከትሎ በሸቀጦች ላይ የሚጠበቀውን መጠነኛ የዋጋ ጭማሪ ጤናማ በሆነ መልኩ እንዲተከበር ለማስቻል የንግድና ቀጠናዊ ትስስር ሚኒስቴር ከዚህ በፊት የነበረውን የተጋነነ የዋጋ ጭማሪ ልምድ ታሳቢ ያደረገ ዝግጅትም ተደርጓል ብሏል። ከዚህ በፊት እንደነበረው ልምድ ታሳቢ የሚደረገው የተወሰኑ ኢቨን ከአንድ ብር በታችም ነዳጅ ጭማሪ ሲደረግ የሸቀጦች ዋጋ ጋር የሚኖረው ጭማሪ ታሳቢ ይደረጋል እና ይህም ምናልባት እስከ 5 ብር ድረስ ጭማሪ የተደረገበት ሁኔታ አለ። በተወሰነ ደረጃ አሁን ካለው ነባራዊ የንግድ አሰራር አንጻር ጭማሪዎች ታሳቢ ይደረጋሉ። ግን ጭማሪው ምናልባት ነዳጅ ከጨመረውም በላይ አንዳንድ ምርቶች ላይ ጭማሪ ይኖራል ተብሎ ታሳቢ የሚደረግበት ሁኔታ አለ። ግን ያንን ለመቅረፍ ምን መስራት አለብን የሚለውን እንደ ንግድና ቀጠናዊ ትስስር ሚኒስቴርም ታሳቢ ተደርጎ ዝግጅት የተደረገበት ሁኔታ አለ።
ወይዘሮ መስከረም አክለውም ይኸው የነዳጅ ጭማሪ በመላ ሀገሪቱ መተግበሩን ተከትሎ በሸቀጦች ላይ የታየውን መሰል ጭማሪ የሚገመግም የዳሰሳ ጥናት መዳረሻውን አዲስ አበባ ከተማ በማድረግም ሚኒስቴሩ ማካሄዱን አስተዋል። ጭማሪ ከተደረገ በኋላ ከአንድ ከአምስት ቀን በኋላ በከተሞች ክትትል ለማድረግ ሞክረናል። በተለይ አዲስ አበባ ከተማ ላይ እና በኢንዱስትሪም በግብርና ምርቶች በአትክልት በፍራፍሬ ምንድን ነው ያለው ቀደም ሲል የነበረው ዋጋ እና አሁን ያለው ዋጋ ሚል ጥናቶች አድርገናል። ምናልባት ጥናቶቹ የሚያመላክቱት እንደየዘርፉ ስናየው በተለይ አትክልትና ፍራፍሬ ላይ እንደውም ቅናሽ የታየበት ሁኔታ ነው በብዛት ማየት የቻልነው እና ይሄም ብዙ ጊዜ የእነዚህ ምርቶች የአትክልትና ፍራፍሬ ምርቶች ዋጋ በአቅርቦት እና በጊዜ የሚወሰን ነው እና የተሻለ አቅርቦት ያለበት ሁኔታ አለ። በተወሰነ ደረጃም እነዚህ በየቦታው የተከፈቱ የሰንዴ ማርኬቶችም የገበያ ማዕከላትም ምርቱ በደንብ አምራቹ እንዲያቀርብ የተደረገበት ጥረትም አስተዋጽኦ አለው እና እሱ ላይ ምንም አይነት ጭማሪ ያልታየበት እንደውም ቅናሽ የታየበት አብዛኛው ላይ ቀይ ሽንኩርት ላይ ቅናሽ እስከ 10 ብር 11 ብር ቅናሽ የታየበት ድንች ቲማቲም ላይ ቅናሽ የታየበት ሁኔታ ነው ያለው እና እንደውም ጭማሪ ያልታየበት ዜሮ ጭማሪ ወይም ቅናሽ የታየበት ሁኔታ አንዱ ምርቶች አቅርቦት ላይ በተወሰነ ደረጃ የተሰራው ስራ ያመላክታል። ከዚህ ባሻገርም እንደ ፓስታ መኮረኒና ዘይትን በመሳሰሉ የኢንዱስትሪ ምርቶች ላይም ሆነ ከውጭ በሚገቡ ሸቀጦች ላይ የተጋነነ ጭማሪ በጥናቱ አለመታየቱን ዳይሬክተሯ ነግረውናል። ሌሎች የኢንዱስትሪ ምርቶችም ላይ ስናይ እነዚህ መኮረኒ፣ ፓስታ የምንላቸውም ላይ የተጋነነ ጭማሪ አላየንም። ምናልባት እዛ ላይ አንዱ እንደ ሀገር የተሰራው ስራ እነዚህ ፓስታ፣ ሩዝ፣ መኮረኒ፣ ዘይት የምንላቸው ምርቶች ከቀረጥ ነፃ በራሱ የውጭ ምንዛሬ ምርቶች እንዲያስገባ ነጋዴ የተደረገበት ሁኔታ በአብዛኛው እንደ ሀገር ያለውን ፍላጎት እንዲሸፍን አድርጎታል። ስለዚህ እሱም በሚያመጣው ተጽዕኖ ዋጋ እንዳይጨምር ሆኗል ማለት ነው። ስለዚህ ኢንዱስትሪ ምርቶች ላይ የሚያየ ነው በሰራ ነው ገበያ በአብዛኛው ቅናሽ የታየው ነው። በተወሰነ ደረጃ ፓስታ ላይ የአንድ ብር ጭማሪ፣ መኮሮኒ ላይ የሁለት ብር፣ የዘይት ምርቶች ላይ በተወሰነ ደረጃ አንዳንድ ኦማር የሚባል ዘይት እስከ 10 ብር፣ አንዳንዱ ግን ቅናሽ የሚታየበት ሁኔታ አለ። ዘይት ሩዝም በተወሰነ ደረጃ ጭማሪ የታየበት ሁኔታ አለ ከ5 ብር እስከ 10 ብር። ከዛ ውጭ ግን የተጋነነ የሚባል ጭማሪ አልታየም። ያው በመሰረቱ የነዳጅ ዋጋ ጭማሪ ሲኖር ተመጣጣኝ የሆነ ዋጋ ጭማሪ በትራንስፖርት ኮስት ላይ በምናምን ስለሚኖር ስለዚህ ያንን ታሳቢ ያደረገ ነው ኦልሞስት የተጋነነ ጭማሪ የለም የሚል ነገር ነው። ለበርካታ አመታት ፍጹም ሳይንስ ያልሆነ የምርት ዋጋ ትመና የተረጋጋ ወይም በቂ የሸቀጦች አቅርቦት አለመኖር የስግብግብ ነጋዴዎች ያላግባብ ትርፍ መሻትና እንደ ሀገር ዘመናዊ የግብይት ስርዓት የመፍጠር ሂደቱ ቀርፋፋ መሆን መገለጫ የነበረው የሀገራችን የንግድ ስርዓትን ለመቀየር በኢኮኖሚ ግብረ ኃይሉ የተሰራው ስራ ያስገኘው ውጤት ነውም ተብሏል። ምርቶች በስፋት ገበያው ላይ በቀረቡ ቁጥር የተጋነነ ዋጋ ነጋዴው ሊያቀርብ አይችልም። ስለዚህ ምርቶች በተገቢ ሁኔታ ለገበያ እንዲቀርቡ ማድረግ እንደ መንግስት የተሰራበት ውጤታማ ሆኗል ብለን እናስባለን። ሁለተኛ ግን ከውጭ ከቀረጥ ነፃ የሚገቡት ምርቶች ሆኑ ሌሎች እንዳይከማቹ በተወሰነ ደረጃ እጥረት ለመፍጠር ጥረት እየተደረገ የሚቀርብበት ሁኔታ አለ። ቅድም እንደገለጽከው ስግብግብ የምንላቸው ነጋዴዎች ምናልባትም በደላሎች ህገወጥ በሆኑ ደላሎች በተለያዩ አካላት የምርት እጥረት እየፈጠሩ እያከማቹ በኋላ ለገበያ እያወጡ የሚሰራበት ስራ አለና ይሄ እንዳይሆን ደግሞ በተለይ ግብረ ኃይሉ በየከተማው ያለ በየክልሉ ያለ ንግድ ኢንዱስትሪ ንግድ ቢሮ በፌዴራል ደረጃ ያለው ግብረ ኃይሉ ታች ያለውን እያንቀሳቀሰ በየ15 ቀኑ ሬጉላርሊ በተደራጀ መልኩ ነው እየገመገመ አቅጣጫ እየሰጠ እየተመራ ያለውና እሱ በተገቢ እንዲሰራጭ አስተዋጽኦ አበርክቷል። ቀደም እንዳልኩ ደግሞ ከውጭ ከቀረጥ ነፃ ምርቶች እንዲገቡ እንደ ሀገር የተወሰነ ውሳኔ ምርቶች በተገቢ ሁኔታ በተለይ የኢንዱስትሪ ምርቶች እነዚህ ፓስታ፣ መኮሮኒ፣ ሩዝ፣ ዘይት የምንላቸው ምርቶች ሀገር ውስጥ እንዲቀርቡ አስተዋጽኦ አበርክቷል። ቢያንስ የጥቅምት የመስከረምና ጥቅምትን ብቻ ስንሰራው ዘይት ብቻ ወደ 95% ፍላጎት የሸፈነበት ሁኔታ አለ። የስኳር ምርት እንደዛ ከውጭ ከቀረጥ ነፃ የገቡትና ሩዝ መኮረኒም በዛው ልክ ሀገር ውስጥ የሚመረተው እንዳለ ሆኖ አቅርቦት መጨመሩ ለዋጋ ማረጋጋቱ አስተዋጽኦ አለው የሚል እምነት ነው ያለን። እኛም ታዲያ አሁንም ድረስ በዓለም አቀፍ ደረጃ ዋጋው ተገማች ያልሆነው የነዳጅ ምርት በየጊዜው በሚኖሩ ከፍታዎችና ዝቅታዎች መሰል የሸቀጦች ዋጋ ላይ ተመሳሳይ ዕጣ እንዳይደርሰው በቀጣይ ምን መፍትሄ ሊወሰድ ይገባል ስንል ጠይቀናል። በዓለም አቀፍ ደረጃ ላይ የሚመጣው የነዳጅ ዋጋ ጭማሪ
ሊጎዳን አይችልም ወር ማለት አይቻለም ወይም ደግሞ ሁሉንም መንግስትም እየተሸከመ ቢሆን መንግስትም ከሌላ በኩል ሰብስቦ የሚያመጣው ነው በዚህ በኩል ድጎማ የሚያደርገውና ከየትም የሚመጣ አይደለም የመንግስት ድጎማ ምንለው ሌሎች ሴክተሮች ላይ ወይም ሌሎች ዘርፎች ላይ የሚኖረው ኢንቨስትመንት በመበደል የሚመጣ ነገር ነውና ይሄ ረጅም ጊዜ ያዋጪ መንገድ ሊሆን አይችልም ምንድነው የሰብሲዲ ምንለው ነገርና እንደ አጠቃላይ መኪናዎቻችንን ከመዘመን ቀደም እንዳልነው የኃይል አማራጮችን የሚጠቀሙትም ኢቭን ለምሳሌ ቀደም እንዳልነው በጣም ቀጥተኛ ተጎጂ የሚሆን ትራንስፖርት አገልግሎት ላይ ያሉት ወይም ደግሞ ቀጥተኛ የጭማሪው መገለጫ ምንናየው ትራንስፖርት አካባቢ ላይ የሸቀጦች የማጓጓዣዎች ይጨምራል የሰዎች የማጓጓዣዎች ይጨምራል ከዚህ አንዱ ፓወር ሴቭ የሚያረጉ ሞተሮች መኪናዎች በጣም ምንጠቀማቸው በጣም አሮጌ መኪናዎች ናቸው በጣም ከፍተኛ የነዳጅ ፍጆታ ያላቸው መኪናዎች ናቸው እነዚህ ጋር መፈተሽ የሚኖርባቸው ነገሮች ይኖራሉ እንደ ሚኒስቴር መስሪያ ቤት አሁን በቀጣይም ትኩረት ተሰጥቶ እየተሰራበት ያለ ግብረ ኃይሉ አቅጣጫ ሰጥቶበትም በነሱ ኮሚቴም ተደራጅቶ እየተሰራ ያለ ስራ አለ አንደኛ ከውጭ የሚመጡ ምርቶች ቀድም እንዳልኩት መረጃዎች የሚያሳዩት ከጉምሩክ ወስደንም ከጉምሩክ ኮሚሽን መረጃዎች የሚያሳዩት ኦልሞስት ፍላጎትን እየሸፈኑ ያለበት እንደ ሀገር የተጠኑ ፍላጎቶች አሉ እነዚህ በእነዚህ ምርቶች ላይ ያንን እየተሸፈነ ያለበት ሁኔታ አለ ግን በተገቢ ወጥቷል ወይ ከማከማቻ መጋዘኖች በተገቢ ይወጣ ሰንሰለቱን ተጠብቆ ለጅምላ ለቸርቻሩ እየተሰጠነ ወይ ይሄም ሆኖ አሁንም ክትትል ያስፈልጋል በሚል ራሱን አስችሎ የተዋቀረ ቡድን አለ አዲስ አበባ ላይ ሰርቷል አሁን ክልሎች ላይ እየሰራ ነው በተለይ በሀገራችን በመስራቁ በአብዛኛው መጋዘኖች ዛካ ይገኛሉ ሀረር ድሬዳዋ አዳማ ጅጅጋ እየተሰራ ያለበት ሁኔታ አለ ስርጭቱ አሁንም በሚፈልገው ደረጃ በተገቢው መልኩ እየተደረገ ነው የሚለው አሁንም በደንብ ትኩረት ይፈልጋል ስለዚህ ከውጭ የሚገቡ ምርቶች የተዘረጋላቸውን ስራ አጥብቆ እየገቡ ነው ከገቡ በኋላ ደግሞ በተገቢው እየተሰራጩ ነው ይሄ በተወሰነ ደረጃ የተሰሩ ኢንስፔክሽኖች አንዳንድ በመሃል የሰንሰለት መርዘም የሚያሳዩ ሁኔታ በደላሎችም ለቸርቻሪዎች ለሸማቾች ለሱቆች የሚሰራጩበት ሁኔታ የሚያመላክት ነገር አግኝተናልና እሱን ስኬታማ ለማድረግ ደግሞ ሞር የሌሎች ክልሎችንም ተመክሮ እየተሰራ ያለበት ሁኔታ አለ ሁለተኛ በአብዛኛው ፍጆታ ምርቶች የሚያሰራጩ በተገቢው ህብረተሰቡ ጋር ያደርሳሉ ምንላቸው የሸማች ህብረት ስራ ማህበራት አሉ ስለዚህ እነሱንም በተገቢው አደረጃጀት ተቃኝተው ምርቶች እንዴት ያሰራጩ ነው አንዳንድ ከተጠቃሚ የሚነሱ ችግሮች አሉ እነዛ ተፈተው እነዚህ ከውጭ የሚገቡ ምርቶችም መንግስ በድጎማ በዋጋ ተመኑ የሚያቀርባቸው ምርቶችንም በተገቢ እንዲያሰራጩ እነሱም ጋር እየተሰራ ያለ ስራ አለ የመስክ ስራ ምን አይነት ዳይሬክሽን መያዝ አለባቸው የውይይት መድረክ የማዘጋጀት እቅድ ታቅዶ ነው ያለው ሌላው ሰንዲ ማርኬትን ማስፋት ነው አዲስ አበባ ላይ የተጀመረ የሁድ ገበያ አለ በቀጥታ አምራቹ ወይም ደግሞ ከኢንዱስትሪ ምርቶች በቀጥታ ለሸማቹ የሚቀርቡበት ሸማቹም ደግሞ ግዢውን ገንዘቡን ቆጥቦ ምርቱን የሚገዛበት ሁኔታ አለ እሱን ወደ ሌሎች ክልሎች የማስፋት ስራ ማኑዋል ተዘጋጅቷል ወጥ እንዲሆን አሰራሩ ከሚመለከታቸው ከክልሎችም ከህብረት ስራ አደራጆችም ጋር ተገምግሞ ግብአት ተሰጥቶበታል እሱን አጥድቆ ወደ ታች ይወርድና ከተሞች ይሄንን እየተገበሩ እንዲሄዱ ሸማች በቀጥታ ምርት እንዲገዛ ሲገዛ እዚህ ላይ ትልቁ አስተዋጽኦ በተለይ የሶስተኛ ወገን ጣልቃ ገብነት ምንለው ይሄ ተገቢ ያልሆነው አስተዋጽኦ የሌለው ደላላ ምንለው አካል እንትኑን ይቀንሰዋል ሚናውን ይቀንሰዋል ምርቶች በጥራት መቅረብ ይችላሉ ብዙ ሳይከማቹ ሳይጓጓዙ ከያቅራቢያው መቅረብ ይችላሉና ይሄንን ውጤት ይዘን ከተሞች ላይ ሰፍቶ የዋጋ ማረጋጋቱን ስራ ውጤታማ ለማድረግ በግብረ ኃይል እየተመራ እየተሰራ ያለበት ሁኔታ አለ ከመደበኛው ስራ በተጨማሪ ማለት ነው ከዚህ ጎን ለጎንም ህብረተሰቡ መሰል የተጋነነ የዋጋ ጭማሪዎችን ሲመለከት በየአካባቢው ለሚገኙ ንግድ ቢሮዎች ጥቆማ በመስጠት የመፍትሄ አካል መሆን አለበት የሚሉት ዳይሬክተሯ ወይዘሮ መስከረም ከሁሉ በላይ ነጋዴው የሀገርን ወቅታዊ ሁኔታ በሚገባ በመገንዘብ የተጋነነ ትርፍ ሳይፈልግ ሀገርን ማሻገር ቅድሚያ ሊሰጥ ይገባል ብለዋል። አሁን ያለንበት ሁኔታ እንደ ሀገር ያው ሁሉም የሚያውቀው ነው። የሁሉም ተሳትፎ ርብርብ ይፈልጋል ባለበት መስክ ለሰራዊቱ ለዛ ግንባር ላይ ላለው አካል ምናደርገውን አስተዋጽኦ ያህል ለህብረተሰቡን በዛው ልክ ገበያው እንዲረጋጋ ያው ነጋዴ ነው ሳታተርፍ ሽጥልንለው አንችልም ግን የተጋነነ ትርፍ ሳይዝ ብዙ የተቸገሩ ወገኖች አሁን እንደ ሀገር ያለንበት ሁኔታ ምናል ዝቅተኛ ገቢ ቋሚ ገቢ የሌለው አካል እንዳለ ይታወቃልና ይሄ ዞሮ ዞሮ ተጽኖ የሚያርፈው ይሄው አካል ነውና
እንደ ሀገር አገን እንደማዳን ታሳቢ በማድረግ በዚህ ወቅት በተለይ ከቀረጥ ነጻ ከውጭ የሚያስገቡ ነጋዴዎችም ይሁኑ ያንን የሚያሰራጩ አካላት በመንግስት ዋጋ ቁጥጥር የሚደረግባቸው ምርቶችን የሚያሰራጩ አካላት ሌሎችም አካላት እንደ ሀገር ተረባርበን ይሄንን ጊዜ መሻገር የሚፈልግ ስለሆነ የራሳቸውን ኃላፊነት የዜግነት ኃላፊነት መወጣት አለባቸው ብዬ ማሳሰብ ፈልጋለሁ።